ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ አይነት ግራፍ ነው የምንሰራው እና ግራፋችንን የምንሰራው ከዚህ ሰንጠረዥ ወይም ቴብል በመነሳት ነው። ምንድነው ይሄ የሚነግረን? ይሄ ሰንጠረዥ በግራ በኩል የሚወዱት የመጠጥ አይነት ይለናል። እንግዲህ በእንግሊዘኛ favorite beverage beverage እንግዲህ በእንግሊዘኛ የሚጠጣ ማለት ነው። የግድ አልኮል ያለው መሆን የለበትም ወይም ጣፋጭ መሆን የለበትም፣ ማንኛውም የሚጠጣ ነገር ማለት ነው beverage። እና እዚህ ላይ የተዘረዘሩት የመጠጥ አይነቶች፣ መጠጥ ሲባል አልኮል ይመስላል አይደለ? የሚጠጡ ነገሮች እንበላቸው ወይም ፈሳሽ ነገሮች የሚጠጡ ነገሮች ልበላቸው። አማርኛ ትንሽ ተወናበደ። ብቻ ያው የምለው ገብቷችኋል። ሚሪንዳ፣ ኮካ፣ ብርዝ፣ ጭማቂ እና ሻይ የሚሉት የመጠጥ አይነቶች አሉ። እና እንግዲህ እናንተ ምናልባት ክፍላችሁ ውስጥ ሊሆን ይችላል ወይም ደግሞ ቤተሰባችሁ ጋራ ወይም ደግሞ የሆነ ለምሳሌ የሆነ ቦታ ሄዳችሁ ገበያ ላይ ለምሳሌ ያሉትን ሰዎች በጠቅላላ ልጠይቁ ትችላላችሁ። እና ይሄ ሁለተኛው መስመር የሚነግረን ምንድን ነው? ይሄ ፍሪኩዌንሲን ነው። ይሄ ማለት ምንድን ነው? ስንቴ እንዳጋጠመን ማለት ነው። አሁን የምትወዱት የሚጠጣ ነገር ምንድን ነው ብንላችሁ ብለን ብንጠይቅ የክፍላችሁን ልጆች ሊሆኑ ይችላሉ። ሚሪንዳ ያለን ሰው አራት ነው። ስለዚህ ሚሪንዳ የተከሰተው አራቴ ነው ማለት ነው። እንግዲህ ካሉት ተማሪዎች በጠቅላላ አራቱ ሚሪንዳ እንደሚወዱ ነግረውናል። ስለዚህ የሚሪንዳ ፍሪኩዌንሲ አራት ነው ማለት ነው። ማለትም ሚሪንዳ የሚለው መልስ አራቴ ነው ያጋጠመን። ኮካ የሚለው ደግሞ ዘጠኝ ጊዜ ነው ያጋጠመን። ምክንያቱም ዘጠኝ ተማሪዎች ናቸው ኮካ በጣም የሚወደው የመጠጥ አይነት ነው ብለው የመለሱልን። ብርዝ አራት፣ ጭማቂ ያው ስድስት ተማሪዎች፣ ሻይ ደግሞ ሰባት ተማሪዎች። እና ይህንን መረጃ እንዴት ብለን ነው በግራፍ መልኩ የምናሳየው? ላይን ግራፍ እንዳናደርግ የሆነ ጥንድ የሚሆን ነገር የለም አይደለም። ባር ግራፍን ማድረግ እንችላለን፣ ችግር የለውም። ግን የሚመቸን ፓይ ቻርት ወይም ደግሞ ሰርክል ግራፍ ይመስለኛል። ምክንያቱም ከሙሉ ላይ እንግዲህ እነዚህ ብንደምራቸው ስንት ተማሪዎች ይህን ጥያቄ እንደመለሱ ነው የሚነግረን። እና ከሙሉ ላይ የእያንዳንዱ ዋጋ ስንት እንደሆነ የሚገልጽልን የግራፍ አይነት ፓይ ቻርት ወይም ሰርክል ግራፍ የሚባለው ነው። ፓይ ቻርት ወይም ሰርክል ግራፍ ያው በፊት እንደተነጋገርነው ፓይ ያው ክብ የሆነን ነገር ለመግለጽ ነው። በዚህ ሁኔታ ላይ በተለይ በዚህ ኮንቴክስት ላይ ወይም ደግሞ በዚህ ባለንበት ነባራዊ ሁኔታ ላይ ፓይ ማለት ያው ክብ ነገር እንደማለት ነው። ፓይ የጣፋጭ አይነት ነው። በነገራችን ላይ የሆነ ኬክ የሚመስል ክብ ሆኖ የሚጋገር በተለይ አሜሪካ ውስጥ ብዙ የሚበላ የጣፋጭ ነገር አይነት ነው። ያው ሰርክል ግራፍ ደግሞ ያው እንደምታውቁት ሰርክል ማለት ክብ ማለት ነው። ስለዚህ ይሄ ራሱ በአማርኛ ቢተረጎም ክብ ግራፍ ይሆናል ማለት ነው። እና በመጀመሪያ ፓይ ቻርታችንን ከመስራታችን በፊት ምንድን ነው ማድረግ የሚጠበቅብን? ያው እነዚህ ቁርጥራጮች ናቸው አይደል? የሙሉ ቁርጥራጮች ናቸው። ስለዚህ ሙሉ ስንት ነው? ስለዚህ እነዚህን መደመር አለብን። አንድ ሚሪንዳን አራት ሰው ከመረጠ፣ ኮካን ዘጠኝ ሰው ከመረጠ፣ ብርዝን አራት ሰው ከመረጠ በጠቅላላ ስንት ሰው ነው ይሄ ጥያቄ የቀረበለት? ለስንት ሰው ነው ይሄ ጥያቄ የቀረበለት? ስለዚህ በመጀመሪያ እነዚህን ፍሪኩዌንሲዎች ልንደምራቸው ይገባል። ስንደምራቸው ስንት ይመጣሉ? አራት ሲደመር ዘጠኝ 13፣ 13 ሲደመር አራት 17፣ 17 ሲደመር ስድስት 23፣ 23 ሲደመር ሰባት 30። ስለዚህ በጠቅላላ 30 ሰዎች ናቸው ማለት ነው ይሄ ጥያቄ የቀረበላቸው። ስለዚህ እኛ በፓይ ቻርታችን ምንድን ነው የምናሳየው? በጠቅላላ ክቡ በጠቅላላ 30 ሰዎችን እንደሚወክል
ነው የምናሳየው እና 30 ሰዎች ሙሉ ከሆኑ አላደ ሙሉ ከ30 ሰዎች ከሆነ አራቱ የክቡን ምን ያህል ቦታ መፍጀት ይኖርበታል በማለት ክቡን እንቆራረጣለን ማለት ነው። አሁን በጣም አስፈላጊ የሆነ ነጥብ አለ። ይሄም ነጥብ ምንድነው? አንድ ክብ ውስጥ ማንኛውም ክብ ማለት ነው ክብ እስከተባለ ድረስ 360 ዲግሪዎች አሉት። ዲግሪዎች አሉት አንድ ክብ ማንኛውም ክብ ማንኛውም ክብ። እንግዲህ ክብ ስንል በትክክል ክብ የሆነ ነገር ነው። አሁን ለምሳሌ እንደዚህ አይነት ነገር ወይም ደግሞ እንደዚህ ሞለል ያለ ነገር አይደለም። ያው ክብ በደንብ ፐርፌክት የሆነ ወይም ምንም እንከን የሌለበት ክብ 360 ዲግሪዎች አሉት። እንግዲህ አሁን 360 ዲግሪ ማለት ምን ማለት ነው? ዲግሪስ ማለት ምን ማለት ነው ብላችሁ ጠይቃችሁ ሊሆን ይችላል። እንግዲህ አንድ ክብ እንግዲህ የሆነ ክብ ነው። ለ 360 እኩል ቦታዎችን ብንከፋፍለው እያንዳንዷ ክፍል ፋይ ወይም እያንዳንዷ ክፍል ዲግሪ ትባላለች። ስለዚህ አሁን ይሄ ዜጋ ከዜሮ ተነስተን ይሄንን ሁሉ ሰባ ቦታ ስንከፍለው 120 ምናምን ምናምን ብለን በእኩል ቦታዎች ሲከፋፈል ለ360 እኩል ቦታዎች ሲከፋፈል ያው እያንዳንዷ ቦታ ከዚች ከአንዷ መስመር ወደ ሌላዋ መስመር እንደማለት ነው። ከአንዷ መስመር ወደ ሌላዋ መስመር እሷ ዲግሪ ትባላለች። እና አሁን ለምሳሌ አንድን ክብ ለመቶ ቦታ ከፍለን ከዛ እያንዳንዷን ጭረት ሊና ብለን ብንጠራትስ ወይም ደመቀች ብለን ብንጠራትስ እንደዛ እንደማለት ነው። 360 ቦታ ተከፋፈለ አንድ ክብ፣ ከዛ ደግሞ እያንዳንዷ ቦታ ደግሞ ዲግሪ ተብላ ተጠራች። እና በዚህ መልኩ ልናስበው እንችላለን። እና ማንኛውም ክብ ትልቅም ሆነ ትንሽም ለ360 ቦታዎች ሲከፋፈል አንዷ ይከፋፈላል እና አንዷ ጭረት ወይም አንዷ ክፍል ዲግሪ ትባላለች። ስለዚህ ትልቅም ክብ ሆነ እንደዚህ አይነት ትልቅም ክብ ሆነ ትንሽም ክብ ሆነች እያንዳንዷ ጭረት እያንዳንዷ ቦታ ዲግሪ ትባላለች ማለት ነው። ስለዚህ እዚህ ላይ 360 ዲግሪዎች አሉ ማለት ነው። ሌላ ጥያቄ ደግሞ ልትጠይቁ ትችላላችሁ። እንደውም ቅድም እንዳልሽው ለምንድን ነው ክብ ለመቶ ቦታ የማንከፍለው? ለምንድን ነው ለ360 ቦታ የምንከፍለው ልትሉ ትችላላችሁ። 360 በጣም የሚገርም ቁጥር ነው። ምክንያቱም ብዙ አካፋዮች አሉት፣ ለብዙ ቁጥሮች ሊካፈል ይችላል። ለዛም ነው እንዲያመቸን ለ360 ቦታ የከፈልነው ይህንን ክብ። ምክንያቱም ይህንን 360 ለምሳሌ በሶስት አካፍለን ለሶስት እኩል ቦታዎች ልናካፍለው እንችላለን። ለስድስት እኩል ቦታዎች ልናካፍለው እንችላለን። ለብዙ ቦታዎች ልናካፍለው እንችላለን እና ይመቻል። አሁን ለፓይ ቻርት ብቻ ሳይሆን የተለያዩ የሂሳብ ስሌቶችን ለመስራት በጣም አመቺ ነው። ምክንያቱም 360 በብዙ ቁጥሮች ይካፈላል። እንዲያውም በ24 የተለያዩ ቁጥሮች ሊካፈል ይችላል። ማ 360 እናም 360 በእነዚህ ቁጥሮች ሁላ ሊካፈል ይችላል። ማለትም በእነዚህ ቁጥሮች ቢካፈል ሙሉ ቁጥር ይሰጠናል ማለት ነው። እና ለእኩል ቦታዎች ሊከፋፈል ይችላል። 360 ለምሳሌ በ36 በ120 በእነዚህ ቁጥሮች በጠቅላላ መካፈል ይችላል። ስለዚህ አንድን ክብ በ360 ዲግሪ መሰረት መቆራረጣችን የተለያዩ ስሌቶችን ለመስራት በጣም አመቺ ያደርግልናል። እናም አሁን ይሄንን ጥያቄ ስንሰራ እንዴት እንደሚጠቅመን ይሄ 360 ዲግሪ መሆኑን እናያለን። እንግዲህ በመጀመሪያ 330 ዲግሪዎች ማለት 360 ዲግሪዎች እንዳሉ ተነጋግረን ነበረ። ስለዚህ እኛ አሁን 30 ሰዎች ናቸው ጥያቄዎቻችንን የመለሱልን። ይሄ ምን የሚወዱት የመጠጥ አይነት ምንድን ነው ተብሎ የተጠየቁ ሰዎች ብዛት 30 ሰዎች ናቸው። ስለዚህ አንድ ክብ በጠቅላላ ይሄ ማለት ነው። አንድ ክብ ይሄኛው ክብ ፓይ ቻርታችን የሚሆነው ክብ 360 ዲግሪ ኖሮት
አንድ ሙሉ ሙሉ ራሱ 30 ሰዎችን ነው የሚወክለው። ስለዚህ 360 ዲግሪ ለ 30 ሰው ከሆነ ለአራት ሰው ስንት ዲግሪ ይሆናል የሚለውን ጥያቄ መመለስ እንችላለን። ይሄም በክሮስ ማልቲፕሊኬሽን ያልነው ስልት ሊመለስ ይችላል። እንግዲህ ስለ ክሮስ ማልቲፕሊኬሽን ተነጋግረን ነበር በፊት አይደለ? እንግዲህ 360 ዲግሪ በነገራችን ላይ እዚች ጋር እንደዚህ ሆና ነው የምትጻፈው፣ ትንሽዬ ኳስ የመሰለች ምልክት ማለት ነው። 360 ዲግሪ ለ30 ሰው ከሆነ እዚች ጋ እችኛዋን ለሚሪንዳን የሚወዱ ሰዎች እንግዲህ አራት ናቸው። ለአራት ሰው ስንት ጥያቄ ምልክት ወይም ኤክስ ማድረግ እችላለሁ። ለአራት ሰው ስንት ዲግሪ ነው መሆን ያለበት የሚለውን ጥያቄ መመለስ አለብን። ለአራት ሰው ብቻ ሳይሆን ለዘጠኝም፣ ለአራትም፣ ለስድስትም፣ ለሰባትም፣ ለሁሉም ማለትም ለእያንዳንዱ መጠጥ ማለት ነው ስንት ዲግሪ ነው የሚሰጠው። እንግዲህ ለአራት ሰው ስንት ይሆናል? በክሮስ ማልቲፕሊኬሽን መሰረት ቺን ለማግኘት ምንድን ነው የምናደርገው? እቺ ጥያቄ ምልክት ወይም እዚህ ጋር ኤክስ ልበላት፣ ኤክስ ይሄ 360 ሲባዛ በአራት እናደርግና የምናካፍለው እዚች ጋር ቲዩ በሆነችው እዚህ ጋር በዳያጎናል ወደዚህ ስንሄድ የምናገኛት ቁጥር በዚች ነው የምትካፈለው ማለት ነው። ስለዚህ ይሄ ሲባዛ ይሄ ሲካፈል ይሄ ይህንን ዋጋ ይሰጠናል። እንደዚህ እንዴት ነው የምታደርጉት? እንደዚህ ታባዙና ከዘልክ ከጥያቄ ምልክቷ ወይም ካልታወቀችዋ ቁጥር እዚህ በዳያጎናል በፊት ለፊት እዚህ ጋር እንደዚህ የቆመችዋን ደግሞ እዚች ጋር እሷን ደግሞ በዚች ደግሞ ታካፍላላችሁ። ስለዚህ ኤክስ ስንት ነው የሚሆነው ማለት ነው? 360 ዲግሪ አጻጻፌ እንዴት ነው? 360 ዲግሪ ሲባዛ በአራት ሰው ቦታ ያጠበበኝ በአራት ሰው ሲካፈል በ30 ሰው እንደዚህ አድርገን እናገኛለን ማለት ነው። ስለዚህ ይህንን እናስላው። ስናሰላው ይህና ይሄ ይጣፈል አይደለ? 360 ሲካፈል ለ10 36 ነው። 30 ሲካፈል ለ10 ደግሞ 3 ነው። ከዛ 36 ሲካፈል ለ3 12 ነው። 3 ሲካፈል ለ3 ደግሞ 1 ነው። ከዛ የቀረን ምንድን ነው? 12 ሲባዛ በ4 ሲካፈል ለ3 ማለት ሲካፈል ለ1 እዚህ ጋር ተቃሎ 1 ሆኗል። ስለዚህ 12 ሲካፈል ማለት 12 ይቅርታ፣ በጣም ይቅርታ፣ 12 ሲባዛ በ4 ስንት ይሆናል? 48 ይሆናል ማለት ነው። 48 ዲግሪ። ስለዚህ ኤክስ ማለት ነው ይሄ ለአራት ሰዎች ስንት ዲግሪ ይገባቸዋል ማለት ነው። ለ30 ሰዎች 360 ዲግሪ ማለትም ክቡን በጠቅላላ ከወከሉ ለአራት ሰው ደግሞ 48 ዲግሪ ይሆናል ማለት ነው። ለ48 ዲግሪ ይሆናል ማለት ነው። በዚሁ ሁኔታ ሌሎቹንም ሁላ በክሮስ ማልቲፕሊኬሽን ልናገኛቸው እንችላለን። ሌላ ስልትም አለ ደግሞ ከፈለግን። ይሄ ምንድን ነው? ለአንድ ሰው ስንት ዲግሪ እንደሆነ ማወቅ እንችላለን አይደለ? ለ360 ዲግሪ ለ30 ሰው ከሆነ ለአንድ ሰው ስንት ዲግሪ ነው ብለን መጠየቅ እንችላለን አይደለ? ይህንን እንግዲህ ምን ልበለው? ፒ ልበለው ለምሳሌ፣ ዝም ብሎ አንድ ቫሪያብል። ከዛ ምንድን ነው የሚሰጠን? ፒ እኩል ይሆናል አንድ ሰው አይደል ሲባዛ፣ ይህን እነዚህ ነው የማባዛው፣ ሲባዛ በ360 ዲግሪ ሲካፈል ለ30 ሰው፣ በዚህ ነው የማካፍለው። ልክ ከቫሪያብሉ ወይም ከተለዋዋጩ ዳያግኖል ፊት ለፊት ካለው ጋር ነው የማካፍለው። ስለዚህ ሲካፈል ለ30 ሰው፣ ከዛ ይሄ ስንት ይሆናል?
360 ሲካፈል ለ360 ሲካፈል ለ30 ይሆናል። ይሄ 12 ዲግሪ ይሆናል ማለት ነው። ስለዚህ ለአንድ ሰው 12 ዲግሪ ነው የሚሰጠው። ስለዚህ እቺን መረጃ ካገኘን ለ9 ሰው ስንት ይሆናል ካልን ያው ሲባዛ በ12 ማድረግ እንችላለን። ማለት ሲባዛ በ12 ለምን ለአንድ ሰው 12 ስለሆነ ለ9 ሰው ያው 9 ሲባዛ በ12 ማድረግ እንችላለን። 4ንም ሲባዛ በ12 6ንም ሲባዛ በ12 7ንም ሲባዛ በ12 አድርገን ዲግሪያቸውን ማግኘት እንችላለን ማለት ነው። አለበለዚያ ቀደም እንዳደረግነው 360 ለ30 ሰው ከሆነ ኤክስ ደግሞ ለ9 ሰው ስንት ይሆናል ለ6 ሰው ስንት ይሆናል ብለን በዚህ በክሮስ መልቲፕሊኬሽን ሰርተን ለእያንዳንዱ እነዚህን ዲግሪዎችን ልናገኝ እንችላለን በቀጥታ። ወይም ደግሞ አሁን ቅድም እንዳደረግነው ለአንድ ሰው ስንት ዲግሪ እንደሚገባው ካወቀን በኋላ እያንዳንዱ እነዚህ ፍሪኩዌንሲዎቹን እንግዲህ የሰዎቹን ቁጥር በዛች በ12 ዲግሪ እንግዲህ በዚህ ለአንድ ሰው ስንት ዲግሪ ካገኘን በኋላ ለ9 ሰው ስንት ይሆናል በማለት ለእያንዳንዱን በ12 ልናበዛም እንችላለን። እንግዲህ ሁለት መንገዶች አሉን ማለት ነው። እነዚህን አብዝቼ እንመለስ። እንግዲህ እነዚህን ሁላ አበዛኋቸው። ለኮካ 9 ጊዜ 12 108 ዲግሪ ነው የሚገባው ክባችን ላይ። ለብርዝ 4 ጊዜ 12 48 ዲግሪ ነው የሚገባው። ይቅርታ ቀድም የሆነ እቃ ወድቆ ነው። ለስድስት ሰዎች ወይም ደግሞ ለጭማቂ 6 ጊዜ 12 72 ዲግሪ ነው የሚገባው። ለሻይ 7 ጊዜ 12 84 ዲግሪ ነው የሚገባው ማለት ነው። እና ልብ ማለት ያለብን ነገር ቢኖር ምንድን ነው፣ እነዚህ ሁላ ተደምረው ለ30 ሰዎች ነው የሚሆኑት አይደለ? ስለዚህ እነዚህ ሁላ ተደምረው አንድ ሙሉ ክብን ሊወስኑ ይገባል። እና አንድ ሙሉ ክብ ደግሞ 360 ዲግሪ ነው ያለው። ስለዚህ ስለዚህ እዚህ ጋር እንዳልነው 360 ለ30 ሰዎች ስላልን እነዚህ ሁሉ ተደምረው 360 መሆናቸውን ማረጋገጥ አለብን። ይሄንን እንግዲህ ስራ ለእናንተ ሰጣችኋለሁ። ቪዲዮውን አቁማችሁ እነዚህ በጠቅላላ ሲደመሩ በእርግጥ ስንት እንደሚመጡ ማወቅ ትችላላችሁ። እና 360 ዲግሪ ጭቃች ክብ ዲግሪ ማለት ናት። 360 ዲግሪ ይመጣሉ ማለት ነው። አሁን ፓይ ቻርታችንን ወይም የሰርክል ግራፋችንን ለመስራት ምንድን ነው ማድረግ ያለብን? ወደ ክባችን ነው መመለስ ያለብን። አሁን ወደ ክባችን ስንመጣ እኔ እንግዲህ የተጠቀምኩት ይሄንን አሁን ለ360 ዲግሪ ተከፋፍሎ የተሰጠኝን ክብ ነው። ግን እናንተ በራሳችሁ ስትሰሩት ምንድን ነው የምታደርጉት? በመጀመሪያ እንደ ማንኛውም ክብ ከሳላችሁ በኋላ ያው በትክክል ክብ መሆን አለበት። ከዛም በኋላ በፕሮትራክተራችሁ ያው ኮምፓስ የሚባል በቆርቆሮ የምትሸጥ የተለያዩ መስመሪያ አይነቶች ያሉባት እንትናለች አይደለ? ለተማሪዎች የተዘጋጀች እቃለች። እሷ ውስጥ ግማሽ ክብ የምትመስል የሆነች መሳሪያ አለች። ፕሮትራክተር ነው ስሟ። እና በፕሮትራክተር መክስ መሰረት ነው እያንዳንዱን አንግል የምታገኙት። እናም እዚህ ጋር ልክ ከዜሮ አንስታችሁ አሁን ለምሳሌ ልክ ፕሮትራክተሯን ልክ ከሆነ ነጥብ ላይ አስቀምጣችሁ ከዛ 48 ዲግሪ ላይ 48 የምትል ምልክት ላትኖር ትችላለች። ያው 50 የምትል ልትኖር ትችላለች። ከሷ ላይ ሁለት ቀንሳችሁ ምልክት ካታደርጉና በማስመሪያ ልክ ከመሀል እዚህ ጋር የክቧ መሀል ጋር ታገናኛላችሁ። እንደዛ አድርጋችሁ የምትሰሩት እናንተ። እኔ ግን በፕሮትራክተር ሳይሆን እዚህ ለ360 ተከፍሎ የተሰጠኝ ክብ ስላለ ለእነሱን እጠቀማለሁ ማለት እሱን እጠቀማለሁ ማለት ነው። እንግዲህ ለሚሪንዳ 48 ዲግሪ ነው የተባልኩት። ስለዚህ ከዚህ ተነስቼ እስከዚህ ድረስ 50 ዲግሪ ነው። ስለዚህ እኔ ሁለት ዲግሪዎችን ወደኋላ ብዬ እዚች ጋር 48 እንዳለች አወቅኩኝ። ከዛ እችኛዋ እንግዲህ ከዚች እስከዚች ያለችው ለሚሪንዳ ነው የምትሆነው ማለት ነው። ስለዚህ ምንድን ነው ያደረግኩት? ከዜሮ እስከ 48 ዲግሪ ያለችዋ ቦታ ድረስ ይህንን እዚህ ጋር
ከክቧ ሴንተር ላይ ወይም ደግሞ መሀል ላይ አገናኘኋቸው ማለት ነው። ስለዚህ ይሄ 48 ዲግሪ ያው ካልኩሌት አድርገን ወይም ሰዓስልተን ያገኘነው 48 ዲግሪ ይሄ ማለት ነው ለሚሪንዳ ነው የተወሰነው ማለት ነው። ስለዚህ ለሚሪንዳ ቢይ እዚህ ጋር ልጻፍበት ሚሪንዳ። ከዛስ የሚቀጥለው ኮካ ነው። ኮካ ደግሞ 108 ዲግሪ በ108 ዲግሪ ነው የሚወከለው። ስለዚህ ከ48 ዲግሪ ተነስቼ ያው 108 ዲግሪ ድረስ ለ108 ዲግሪ ደምራለሁኝ እና ስንት ይመጣልኛል? 156 ይሆናል። ለምን 100 እዚህ ጋር 150 ነው፣ እዚህ ጋር 155 ነው። ስለዚህ 156 እዚህ ጋር ይሆናል ማለት ነው። ስለዚህ በዛ መሰረት የክቧ መሃል ክፍልና እቺኛው 156 ላይ የምትነግረኝ እቺኛዋን ጭረትን አገናኛቸዋለሁ ማለት ነው። እናም ይሄ የምን ቦታ ነው ማለት ነው? የኮካ ቦታ ነው። ስለዚህ ይሄ ኮካ ብዬ ልጻፍበት ኮካ። ከዛ ደግሞ የሚቀጥለው ምንድን ነው? ብርዝ ነው። ብርዝ ደግሞ በ48 ዲግሪ ነው የሚወከለው። 48 እንግዲህ ከ156 ተነስቼ 48ን ስጨምር የምደርስበት የቱ ጋር ነው? 48ን ስጨምር 104 ጋር ደርሳለሁ። እና ችኛዋ 200 ናት፣ ችኛዋ 205 ናት። ስለዚህ አንድ ጭረትን ወደ ቀኝ እዚህ ጋር በወስዳት እዚህ ችኛዋ ናት ማለት ነው 104 ዲግሪ። ስለዚህ 104 ዲግሪን እና የክቧን የመሀልኛ ነጥብ አገናኛቸው እና ይሄ የብርዝ ቦታ ይሆናል ማለት ነው። ከዛስ የሚቀጥለው ደግሞ ጭማቂ ነው። ጭማቂ ደግሞ 72 ዲግሪ ነው እና 72 ደግሞ ያው ከመቶ እዚች ጋር 104 ናት አይደል? ከመቶ 4 ተነስቼ እንደገና 72 ስጨምር የምደርስበት ቦታ 176 ነው። ስለዚህ ችኛዋ 175 ናት፣ አንድ ጭረት ወደ ላይ ልና ችኛዋ ነጥብ 176 ናት ማለት ነው። እሷ ከዚች ተነስቼ እስከዚች ያለችው ቦታ ደግሞ ለጭማቂ ትሆናለች ማለት ነው። እና እዚች ጋር መስመር ሰራለሁኝ ክልክ ከክቧ መሀለኛ ነጥብ ጋር የሚያገናኛት ማለት ነው። ያው ይሄ ለጭማቂ ነበር አይደል ያልኳችሁ? ተሳስቼ ነው እንዴ? አይ ለጭማቂ ነበር ያልኳችሁ አይደል? ስለዚህ ችኛዋ ለጭማቂ 72 ዲግሪ ያው ይሄኛው ያህል ተሰጣት ማለት ነው። በመጨረሻ ለሻይ ደግሞ 84 ዲግሪ ነው እና ከ276 ተነስተን 84 ስንጨምር የሚደርሰን ያው 360 ነው እና 360 እዚህ ጋር ነው። ያው ከዜሮ ያው 350 ብለን እዚህ ጋር 360 ነው የምንለው። ያው እቺዋ ራሷ ከዜሮ እንደገና ታስጀምረናለች። ግን ለማንኛውም ከዚህ እስከዚህ ያለው አንግል እንግዲህ 84 ዲግሪ ነው። ይሄ 84 ደግሞ ለሻይ ይሆናል ማለት ነው። ስለዚህ በዚሁ ሁኔታ ፓይ ቻርታችንን ጨረስን ማለት ነው።